بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيد الأولين والآخرين نبينا محمد وآله وصحبه أجمعين. أما بعد، فالسلام عليكم ورحمة الله وبركاته. تنبيهات على أحكام تختص بالمؤمنات كملوا كتاب توتشاتشنن ناتوتشاتشنن مستوتشاتشنن لجوتشاتشنن سيتوتشن يميداسس كتابنا سلا سيتوتش. የዛሬው የመማማሪያ ርዕሳችን አህካሙን ተክተሱ ቢል መርአቲ ፊል ሐጅ ወል ኡምራ ይላል። ሴቶችን ብቻ የሚመለከቱ ህግጋቶች ከሐጅና ከኡምራ አደራረግ ጋር። በመሰረቱ ሐጅ በወንድም በሴትም ላይ ግዴታ ነው። አምስት መስፈርቶች ተሟልተው ከተገኙ፣ አንደኛ ሙስሊም፣ ሁለተኛ አእምሮ ጤነኛ፣ ሶስተኛ ለአቅመ አዳም ለአቅመ ሔዋን የደረሱ፣ አራተኛ ከባርነት ነፃ የሆኑ ባሪያ ያልሆኑ። ባርነት የሚባለው በጦርነት ብቻ የሚመጣ እንጂ ከከለር ጋር ወይም ከብሔር ጋር ወይም ከድህነት ጋር የተያያዘ አይደለም። አራተኛው ከባርነት ነፃ መሆን። አምስተኛው መቻል። መቻል የሚለው ሁለት ነገሮችን ያካትታል፣ አካላዊና ገንዘባዊ። በአካሉ ሂዶ ማድረግ የሚችል በሽተኛ ያልሆነና እድሜው በጣም ከመግፋቱ የተነሳ መንቀሳቀስ የማይችል ያልሆነ መቻል ስንል ሁለተኛው እዚህ ጋር የገንዘብ ችሎታ ያለው። የገንዘብ ችሎታ ስንል ካለበት ሀገር ተነስቶ ወደ መካ መጥቶ ሐጅን አድርጎ እስኪመለስ ድረስ የቤተሰብ አስተዳዳሪ ከሆነ ለቤተሰቦቹ የሚያስፈልገውን ነገር አሟልቶ ተርፎት ለትራንስፖርትና ለቀለብ የሚበቃው ከሆነ ይሄ ነው ባጭሩ። በወንድም በሴትም ላይ ግዴታ ነው። በእድሜ አንድ ጊዜ አምስት መስፈርቶች ከተሟሉ፣ ሙስሊም፣ አእምሮ ጤነኛ፣ ለአቅመ አዳም ለአቅመ ሔዋን የደረሱ፣ ከባሪያ ነፃነት አቅም ያላቸው ጨረስ። ለሴት ስድስተኛ መስፈርት ይጨምራሉ፣ አብሯት የሚሄድ መህረም መኖሩ። መህረም የምንለው ሊያገባት የማይፈቀድለት ወንድ ማለት ነው። ባጭሩ በስጋ ዝምድናም ሊሆን ይችላል፣ በመጋባትም ሊሆን ይችላል። የእናቷ ባል የእንጀራ አባቷ የሚባለው ይሆናል። የጡት ወንድሟ ይሆናል። የባሏ ልጅም ይሆናል። የባሏ ልጅ ከሌላ የሚወልደው አባቱ እሷን እስካገባ ድረስ ሊያገባት አይችልም። እና ሌሎቹ ባጭሩ ግን መህረም የሚለው ነገር እሷን ማግባት የማይፈቀድላቸው ወንዶች፣ ከነዚህ ወንዶች አንዱ አብሯት መኖር አለበት። ይሄ ስድስተኛው መህረም መኖር አለበት ነው። መህረም ካላገኘችሳ? ሀብታም እንኳን ብትሆን ሐጅ ያደረገ ሰው ፈልጋ ሐጅ ታስደርጋለች እንጂ ያለ መህረም መታ ማድረግ የለባትም ይላሉ ጅምሁር ዑለማ። አብዛኞቹ የተወሰኑ ዑለማዎች መንገዱ ሰላም ከሆነ አብሯት የሚመጡ ታማኝ ሴቶች ካሉ መታ ማድረግ አለባት ይላሉ። ወላሁ ተዓላ አለም። በነገራችን ላይ አንዲት ሴት ከሩቅ አገር ተነስታ መጥታ ሐጅም ሆነ ዑምራ ብታደርግ መንገዱ ላይ ወንጀለኛ ትሆናለች ብቻዋን በመምጣቷ እንጂ፣ ሐጅና ዑምራዋ ግን ተቀባይነት አለው ያለምንም ጥርጥር። ይሄን ይላሉ ዑለሞች። ጠይብ፣ ሐጅ ከእስልምና ማዕዘናቶች አንዱ ነው።
بني الإسلام على 50: شهادة أن لا إله إلا الله وأن محمد رسول الله، وإقام الصلاة، وإيتاء الزكاة، وصوم رمضان، وحج بيت الله الحرام. የሴቶች ጂሃድ ማለት ሐጅ ነው። የሴቶች ጂሃድ ማለት ሐጅ ነው። እናታችን አይሻ ረዲየላሁ አንሃ ረሱሉን አለይሂ ሰላቱ ወሰላም ጠየቀች፣ በሴቶች ላይ ጂሃድ አለ ወይ? አዎ ጂሃድ አለ እነሱ ላይ፣ ነገር ግን ላ ቂታለ ፊሂ፣ መጋደል የሌለበት ነው። አልሐጁ ወልዑምራ አሏት። ቡኻሪ ዘግበውታል ይህንን ሐዲስ። እንደገና በሌላ በኩል ጠይቃቸዋለች። እንግዲህ ጂሃድ ከስራዎች ሁሉ በላጭ ሆኖ እየሰማን ነው፣ እያየን ነው፣ ለምን እኛ እንዋጋም? አለቻቸው። ቃለ ላኪን አፍደሉ ጂሃዲ ሐጁን መብሩር፣ ጥርት ያለ ሐጅ ማድረግ ነው ለእናንተ በላጩ ጂሃዳችሁ አሏቸው። እንግዲህ ይህን ያህል ካልን የሐጅ ትሩፋቶች በተለያዩ ጊዜ ስለሚነገሩ አስፈላጊ አይደለም። በነገራችን ላይ ሐጅ ለማድረግ ሁሉ ነገር ተሟልቶለት ዛሬ ነገ እያለ ቢሞት አደጋ ላይ ነው ይላሉ ዑለሞች። ወሊላሂ ዓለ ናሲ ሒጁ ልበይቲ መን እስተጣዐ ኢለይሂ ሰቢለን ይላል። ወደዛ መሄድን የሚችል በሆነ ሰው ላይ አላህ በሱ ላይ ግዴታ አድርጎበታል ሐጅን ይልና፣ ወመን ከፈር የካደ ይላል። ምን አገናኘው ሲሉ ዑለማዎች ሲተረጉሙ፣ ሐጅን ሆን ብሎ አቅም ኑሮት ሁሉ ነገር ተሟልቶለት ሳያደርግ የተወ ካፊር ነው ማለትን ያሳያል ይላሉ። አላሁ ተዓላ አለም። አላ ኩል ሀል አደጋ ነውና ሐጅን አቅም ያላቸው ሰዎች ማድረግ አለባቸው። እህቶቻችን ብዙ ሲጨነቁ እንሰማለን። እናትን አባትን አምጥቶ ሐጅ ለማስደረግ ሲበደሩ እንሰማለን። ንያቸውና ሐሳባቸው ጥሩ ቢሆንም ግን እመበደር ደረጃ የሚያደርስ አይደለም። እናትና አባት አቅም ከሌላቸው በገንዘባቸው መጥተው ማድረግ እስካልቻሉ ድረስ አልወጀበባቸውም። አንቺ ገንዘብ ቢኖርሽ አባትና እናትሽን አስደርጊ የሚል ግዴታ በአንቺ ላይ አልተጣለም። እህት፣ አንዳንድ ጊዜ በጣም የሚያሳዝን ነገር ከሰባ እስከ ሰማንያ እስከ መቶ ሺህ ብር ጨርሰው እናትን አምጥተው ወይ አባትን አምጥተው እዚህ በስርዓቱ እንኳን ሐጅ አድርገው አይሄዱም። ይሄንን ልብ በሉና ታዘቡ። እኛ ዋናው ነገር እኮ እዚህ መጥተው ደርሰው መመለሳቸው አይደለም የሚፈለገው። ሐጅ እንዴት እንደሚደረግ እዛ ሳታስተምሩ ሳትነግሯቸው የሚያስተምር ሳታረጉላቸው ብድግ አርጋችሁ ታመጣላችሁ። እናቴን ሐጅ አስደረግኩ አባቴን ሐጅ አስደረግኩ ይላሉ። ላ ይሄ አይደለም። መጀመሪያ ለመሟላት ያለባቸው ሐጅ እንዴት ነው የሚደረገው፣ እንኳን ለመሀይሞቹ አይደለም ለአዋቂዎቹ የሚያደናግር ስርዓት ነው የሐጅ ስርዓት። በጣም ከምን መጠንቀቅ እንዳለባቸው፣ የት ቦታ ምን መስራት እንዳለባቸው፣ የት ቦታ ማደር፣ የት ቦታ መቆም፣ የት ቦታ መዋል፣ በምን እንደሚጀመር፣ በምን እንደሚጨረስ፣ በየት እንደሚገባ፣ በየት እንደሚወጣ አያውቁም። ያመጧቸውና አንዳንዴ እንደውም አልቅሰው የሚመለሱ ወላጆች አሉ። ተንገላተው ተሰቃይተው በስርዓቱ እንኳን እናንተ ጠለብ ቤት ሁናችሁ ሰራተኛ ሁናችሁ ብዙ ብር ከፍላችሁ አምጥታችሁ እናትና አባቶቻችሁን አታንገላቱ። መጀመሪያ ስለ ሐጅና ስለ ዑምራ ይማሩ። ከዚያም እዚህ ተቀብሎ በስርዓት የሚያስደርጋቸው ሰው ይኑር። አለበለዛ ይቅር፣ አልወጀበባቸውም። አስለን ከዚህ የበለጠ ነገር አለ? እነሱ የሚያስፈልጋቸውን ነገር አሟሉላቸው። ወጅቦባቸው ሲተው እኮ ነው ወንጀለኛ የሚሆኑት። ስለዚህ እዚህ ቦታ ላይ መቸኮል የለብንም። ጠይብ፣ አሁን ሴቶችን ብቻ ወደሚመለከቱት ነገር ስንገባ መህረም ያስፈልጋታል። አንደኛ አብሯት የሚመጣ ያ መህረሙ ሊያሟላቸው የሚገቡ መስፈርቶች አሉ። ልብ በሉ፣ ሊያሟላቸው የሚገቡ መስፈርቶች አሉ። መህረሙ ራሱ እንደው ዝም ብሎ መህረም አይደለም። ጠይብ፣ ሴት ልጅ ያለ መህረም ወደኋላ እመጣበታለሁ። እነዚህ መህረሞች ቅድም ተናግሬዋለሁኝ።
በመዋለድም ሊሆን ይችላል፣ በጥቢም ሊሆን ይችላል፣ በጋብቻም ሊሆን ይችላል። እንደገና ቅድም የተናገርኩት ባሏ ከሌላ የሚወልደው ልጅ የእሷ ልጅ አይደለም፣ ባሏ ከሌላ የሚወልደው እነዚህ ይሆኗታል። አባቷ፣ ወንድሟ፣ ልጇ፣ የወንድሟ ልጅ፣ እህቷ ልጅ፣ አጎቷ፣ በሁለቱም በኩል ያሉት አያት፣ ባሏ፣ እነዚህን የመሳሰሉ። ሴት ልጅ ያለ መህረም መምጣት እንደሌለባት የሚያሳዩ በርካታ ሀዲሶች አሉ፣ በርካታ ሀዲሶች። ስለዚህ እዚህ ጋር ሁሉንም መጥቀስ አስፈላጊ አይደለም። በተለያየ ሁኔታ መጥቷል። አንድ ቀን የሚያስኬድ ጉዞ ያለ መህረም እንዳትሄድ፣ ሶስት ቀን፣ ሁለት ቀን፣ አንድ ሌሊት፣ ሁሉም አይጋጩም እነዚህ ሀዲሶች። ጠያቂው በጠየቃቸው ሁኔታ መልስ ሰጥተዋል። ሶስት ቀን የሚያስኬድ መሄድ ትችላለች ወይ ብሎ ሲጠይቋቸው ላ፣ ሁለት ቀን ላ፣ አንድ ቀን ላ፣ አንድ ሌሊት ላ። በቃ ሰፈር የሚባል ነገር በቃ ሰፈር የሚባል ነገር ብቻዋን መሄድ የለባትም። ጠይብ፣ ቅድምም ብዬ ነበር ማህረም የሚሆናት ሰው ሊያሟላቸው የሚገቡ ነገሮች አሉ። አንደኛ አእምሮ ጤነኛ መሆን አለበት። ሁለተኛ ለአቅመ አዳም የደረሰ መሆን አለበት። ሶስተኛ ሙስሊም መሆን አለበት። እነዚህን ማሟላት መቻል አለበት። ጠይብ ኢዛ ካነ ልሐጁ ነፍለን ኢሽተረጠ ኢዝኑ ዘውጂሃ ለሃ ቢልሐጅ። ሴት ልጅ ዋጅብ ሆነባት ሐጅ እንበል፣ አግብታለች፣ ብር አላት፣ አብሯት የሚሄድ መህረም አለ። ግዴታ የሆነ ሐጅን ለማድረግ የባል ፍቃድ አያስፈልግም። ፈቀደም አልፈቀደም መሄድ ትችላለች። እንደ ሶላት ማለት ነው። ባይሆን አብሯት የሚሄድ መህረም እስካለ ድረስ እሷ አብሬሽ አልሄድም አለ። አብሯት የሚሄደውን ሰው እስካገኘች ድረስ መህረም ፍቃድ መጠየቅ የለባትም። ሀብታም ከሆነች ማለት ነው። የማድረጊያ ገንዘብ ካላትና ጤነኛ ከሆነች ሂዳ ማድረግ ትችላለች። ሱና ሐጅ ላይ ሳ አሁን እንግዲህ ሐጅ የሚወጅበው በእድሜ አንድ ነው ብለናል። ወንድም ሴትም ላይ አንደኛው ላይ ማስፈቀድ አያስፈልጋትም። እንደ ሶላት ሶላት አስፈቅዳ ነው እንደምትሰግደው ላ አንዳንድ እህቶቻችን የባል ሐቅን ከሶላት የሚያስቀድሙ አሉ። አለማወቅ በተለይ ባገቡበት ሌሊት ላይ ፈጅር ተነስተው ለመስገድ እየፈለጉ ባሌን ትቼ እንዴት እነሳለሁ? በዛው ብትሞቼስ? ምንም ፍቃድ አያስፈልገውም። ሂጃብ ለማድረግ የባል ፍቃድ አያስፈልግም። አጅነቢይ ላለመጨበጥ የባል ፍቃድ አያስፈልግም። ሐራም ላለመስራት የባል ፍቃድ አያስፈልግም። እና የባል ሐቅ ማለት ከአላህ ሐቅ ጋር እስካልተጋጨ ድረስ እንጂ ሊከበር አይገባም። ይሄ ልታውቁ ይገባል። ነገር ግን ሱና ሐጅ ከሆነ ከአንድ በላይ ተጨማሪ ለማድረግ ከሆነ የግድ እሱ መፍቀድ አለበት። ጠይብ፣ ሌላው ሴት ልጅ ለወንድ ተተኪ ሁና ሐጅ ማድረግ ትችላለች። ምሳሌ የራሷን ሐጅ አድርጋለች ከአሁን በፊት። ከዛ አባቷ አቅም አለው እንበል በገንዘብ ግን እድሜው በጣም የገፋ ከመሆኑ የተነሳ ማድረግ አይችልም። ወይም እናቷ ወይም አጎቷ አብሯት የሚሄድ እስካገኘች ድረስ ሂዳ በአቅም ማነስ ወይም በበሽታ የማይድን በሽታ የያዛቸው ቤተሰቦች ኑሯት ሀብት ኑሯቸው እነሱ ሁሉንም ነገር አሟልተውላት ወይም በራሷ ከነሱ ማድረግ ትችላለች። ልብ በሉ፣ እኛ ከሌላ ሰው ሐጅ ማድረግ የምንችለው የገንዘብ እጥረት ላለው ሰው አይደለም። ልብ በሉ፣ ሀብታም ሆኖ ሐጅ መጥቶ ሊያደርግ የሚችልበት ገንዘብ ኑሮት በበሽታ ተያዘ፣ ይሄ በሽታ የሚድን አይደለም ተባለ፣ አሁን የግድ ገንዘቡን ከፍሎ ሐጅ ያደረገ ሰው ፈልጎ ማስደረግ አለበት። ልጅ ካለችው ያደረገች የራሷን ወንድም ይሁን ሴት ያደርጉለታል። አንድ ይሄ ነው የማይድን በሽታ ያለበት ሰው። የሚድን ከሆነሳ ይጠብቃል። በዚህ አጋጣሚ ቢሞትሳ የለበትም። ከሞተ በኋላ ቤተሰቦቹ ያደርጉለታል። ሁለተኛ ይሄ ነው ለሞተ ሰው በገንዘብ እጥረት አቅም ኑሮት አካላዊ አቅም ኑሮት ጤነኛ ነው
አላረጀም፣ በህይወት አለ፣ ግን ገንዘብ የለውም። ከዚህ ሰው አይደረግለትም። ለምን? መጀመሪያ አልወጀበበትማ፣ አልወጀበበትም። ስለዚህ ይህንን ልብ ብለን ልንለይ ይገባል እህቶች። ሆኖም ግን አንዲት ሙስሊም ሴት የራሷን ሀጅ አድርጋ ከሆነ የሌላን ሰው ተተክታ ሀጅ ማድረግ እንደምትችል የሚያሳይ ሀዲስ አለ። አልመርአቱ አልኸስዓሚያ የምትባላለች አባቷን ይዛ መጣችና ረሱል ዓለይሂ ሰላቱ ወሰላም ዘንድ ይሄ አባቴ እንደምታየው ትልቅ ሰው ነው፣ ሀጅ ወጅቦበታል፣ ምን ላድርግ ስትላቸው ፈአመራሃ አነቢዩ ስ ላ ሰለም አንተ ሑጅ አን አቢሃ ማዓ አነ ኢሕራም ረጁሊ አክመሉ ምን ኢሕራሚሃ፣ አድርጊለት ከአባትሽ አሏት። ይ ሌላው አራተኛ እዚህ ጋር ማንሳት ያለብን ሴትን ልጅ መንገድ ላይ እየሄደች እያለች የወር አበባ ወይም የወሊድ ደም ገጠማት። ከመሐረሟ በፊት መሐረሚያው ቦታ እስክትደርስ ድረስ ምሳሌ ከመዲና ተነስተው ዙል ሑለይፋ የሚባል ቦታ አለ፣ እዛ እስኪደርሱ ድረስ መምጣት አለባቸው። አሁን ወደዛ እመጣለው ብላ ከመዲና ተነስታ እዛ እስክትደርስ ወይም በሌላ በኩልም የማሐረሚያ ቦታ የተደረገላቸው ስፍራዎች ከመድረሷ በፊት የወር አበባ ቢገጥማትና ወይም ደግሞ የወሊድ ደም ቢገጥማት እቺ ሴት ምንም ችግር የለውም። የወር አበባ ላይ መሆኗ የወሊድ ደም ላይ መሆኗ ከመሐረም የሚከለክላት ነገር አይደለም። ጠይብ ከሐረመች በኋላ ቢገጥማት እስያ ነገር አሁንም በሐጇና በኡምራዋ ላይ የሚፈጥረው ችግር የለም። እና እንዴት ታደርጋለች? የምትከለከለው ነገር ምሳሌ ከመሐረሟ በፊት ዙል ሑለይፋ ድረስ መጥቼ ታጥቤ እዛ ሐርሜ እሄዳለሁ ብላ ከመዲና ተነሳች። ምሳሌ ነው የማስቀምጥላችሁ። ልክ እዛ ስደርስ ከመድረሷ በፊት የወር አበባ መጣ፣ ትታጠባለች። ምን ጥቅም አለው መታጠቧ? የተወሰነ ነገር ለመቀነስ ንጹህ ሁና ለመሐረም ማለት ነው። ደሙ እየፈሰሰ አይደለም እንዴ? አዎ፣ ቢሆንም ትታጠብና ትሐርማለች። ጠይብ ከሐረመች በኋላ ቢመጣስ? ምንም ችግር የለውም። እና ምንድን ነው የምታደርገው እቺ ሴት? ልብ ብላችሁ አዳምጡ። ይሄንን ማንኛውንም ነገር ትሰራለች። የሐጅ ስርዓቶች ጠዋፍ ብቻ ነው የማይፈቀድላት። ጠዋፍ አይፈቀድላትም። እስከ መቼ ድረስ? ከወር አበባዋ እስክትጠራ ድረስ። ምሳሌ የሐጅ ስርዓት የሚጀምረው በዘጠነኛው ቀን ነው እንበል። አዎ፣ አረፋ ላይ መቆም ስላለበት እሷ የወር አበባዋ በሰባት በስድስት በስምንት መጣባት፣ ሐርማለች ወይም ለማሐረም ፈልጋለች። ሐርማ ትምጣ። ሐርማም ከሆነ ቀጥታ ወዴት ትሄዳለች? ከአባ ሳትገባ ወደ በስምንተኛው ቀን ከገባች ሚና ሂዳ ታድራለች። ከሚና ወደ አረፋ ትሄዳለች። ከአረፋ ተመልሳ ሚና ታድራለች። ያው ስርዓቱን ጠብቆ ማለት ነው። ሙዝደሊፋ ትገባለች። ከሙዝደሊፋ ጠዋት ወደ ሚና ትመጣለች። ስርዓቱን በሙሉ ትጨርሳለች። ከዛ ምንድን ነው የሚቀርባት? ጠዋፍ ነው የሚቀርባት፣ ጠዋፍና ሳይ። ይሄንን መጨረሻ ላይ ስትጠራ ሁሉንም አንድ ላይ ነይታ ታደርገዋለች ማለት ነው። እንግዲህ እንዲህ አይነት ነገር ሲያጋጥማቸው እህቶቻችን መጠየቅ መቻል አለባቸው እንጂ በቃ ሀጄ ኡምራዬ ተበላሸ ብለው ተስፋ ቆርጠው ወደኋላ መመለስ የለባቸውም፣ ንያቸውን ማበላሸት የለባቸውም። እናታችን አይሻ ረዲየላሁ አንሃ ከረሱል ዓለይሂ ሰላቱ ወሰላም ጋር ሐርማ ስትመጣ እንዲህ አይነት ክስተት ተከስቶባት አብሽሪ ኢፍዓሊ ማ የፍዓሉ ልሓጁ ገይረ አላ ተጡፊ ቢልበይት፣ አይዞሽ ይሄ ነገር እኮ እያለቀሰች ነበረ፣ የሚያስለቅስ ነገር አይደለም፣ አላህ በሴቶች ላይ የፈጠረው ነገር ነው አሏት። የወር አበባውን አታልቅሺ፣ ሐጃጆች ሁጃጆች የሚያደርጉትን ሁሉ ስሪ፣ ካዕባን ብቻ እንዳትጠውፊ አሏት። ልክ ስትጨርስ መጨረሻ ላይ ጠዋፍ አደረገች ነው። ታሪኩ ሰፊ ስለሆነ ነው። ጠይብ ሴት ልጅ ስትሐርም የምታደርጋቸው ነገሮች ምንድን ናቸው? እንደ ወንድ ነው በቃ። የሚነሱ ጸጉሮች ካሉ አስቀድማ ታነሳቸዋለች፣ ጥፍሯን ታሳጥራለች። ከዛ በኋላ በቃ ትታጠብና ኢሕራሟን
ኢሕራም የሚባለው የእሷ እንደ ወንድ አይደለም። ሁላችሁም እንደምታውቁት በከለር አይገደብም። የፈለገችውን አይነት ከለር መልበስ ትችላለች። የፈለገችውን አይነት ከለር ብቻ። የምትከለከላቸው ከልብሶች ሁለት ነገሮች ብቻ ናቸው። ምን? ኒቃብና ፊትን ለፊት ተብሎ የተዘጋጀ ልብስን፣ ኒቃብን በሉት ቡርቁዕን በሉት ሌላም በሉት፣ ለፊት ተብሎ የተዘጋጀ መሸፈኛና የእጅ ጓንት። እነዚህ ሁለቱን ብቻ ነው የማትጠቀመው። ጠይብ፣ ፊቷን ትግለጽ ማለት ነው? አይደለም። እህ በሌላ ነገር መሸፈን ትችላለች። በኒቃብ ነው እንጂ የተከለከለችው። እጇንም እንደዛው። ይሄንን ለይተን ልናውቅ ይገባል። አስቀድማ ከታጠበች በኋላ ሴት ልጅ ሽታው በጣም የማያውድ የሆነ ሽቶ ሰውነቷን ማስነካት ትችላለች፣ ልብሷን ሳይሆን ሰውነቷን። ጠይብ፣ እንግዲህ ኒቃብና ቡርቆ፣ ቡርቆ እና ኒቃብ ያው እንትኑ ቡርቆ ትንሽ ጠንከር ያለ ነው ከኒቃብ ነው የሚሉት እንጂ ያው ዝሮ ዝሮ የፊት መሸፈኛ ነው እና ጓንት አትጠቀምም ነው። በሌላ ነገር ግን ትሸፍናለች። ባጭሩ ይሄ ነው። ይሄንንም እናታችን አይሻ ረዲየላሁ አንሃ ምን ብላለች? እኛ ከረሱል አለይሂ ሰላቱ ወሰላም ጋር ሐርመን ስንሄድ በረሃ ነው እንግዲህ ከመዲና 400 ኪሎ ሜትር ምናምን ነው አቋርጠው የሚመጡት። አውሮፕላን የለ፣ መኪና የለ፣ በፈረስ በግመል ነው የሚመጡት። ሲመጡ ከርቀት ነጋዴዎች ከፊት ለፊታችን ሲመጡ ስናይ፣ እየተቃረቡ ሲመጡ ከጅልባባችን እፊታችን ላይ ጣል እናደርገዋለን አለች። ከዚያም ነጋዴዎቹ ሲያልፉን እናነሳዋለን አለች። እንግዲህ ክልክል ቢሆን ኑሮ ረሱል ዓለይሂ ሰላቱ ወሰላም አታድርጉ ብለው ይነግሯቸው ነበር። ድንገት አላዩቸውም ሊሆን ይችላል ባትሉ፣ ዋህይ ይወርድ ነበር ማለት ነው ባጭሩ። የጁዙ ልመርአቲ የፈለገችውን አይነት ልብስ መልበስ ትችላለች፣ ከለር ሳይለይ፣ ከለር ሳይለይ አረንጓዴ፣ ቀይ፣ ጥቁር፣ የፈለገችውን። አንዳንድ እህቶቻችን ሂጃብ መሆን የሚችለው ጥቁር ብቻ ይመስላቸዋል። ላ ያው ጥቁርን የመረጡበት ጥቁር ብቻ ልበሱ የሚል የለም። ጥቁር የተመረጠበት አይንን ስለማይስብ ነው። ጠይብ፣ ከሐረመች በኋላ ሴት ልጅ በሐጅም ይሁን በኡምራ ድምጿን ከፍ ሳታደርግ ለራሷ እያሰማች ለበይክ አላሁመ ለበይክ ማለት ትችላለች። ጠዋፍ ላይ በጣም ልብ ልትሉት የሚገባ ነገር አለ እህቶች። ሐጀረል አስወድን ለመሳም ከወንድ ጋር ይጋፋሉ። ይሄ ሐራም ነው። ወላሂ ስንት እያየን ነው። ሐጀረል አስወድን መሳም ሱና ነው፣ እንኳን ለሴት ለወንድም ራሱ። ስለዚህ ከርቀት ሁናችሁ ነው ጠዋፍ ማድረግ ያለባችሁ። ክፍት ሆኖ ካገኛችሁ ጥሩ፣ ግን ክፍት ሆኖ አታገኙትም በምንም አይነት መንገድ። ስለዚህ ሐጀረል አስወድን ለመሳም ወይም ተጠግቼ ጠዋፍ ለማድረግ ብላችሁ ከወንድ ጋር አትጋፉ። ተጠግታችሁም ማደረጋችሁ ሩቅ ሁናችሁም ማደረጋችሁ አጅሩ እኩል ነው። እንዲያውም ከወንድ ጋር እየተሻሻችሁ እየተገፋፋችሁ ከምታደርጉ መራቅ አለባችሁ፣ ግዴታ ነው ነው የሚሉት ዑለማዎች። ስለዚህ ጥንቃቄ አድርጉ። እዛ ቦታ ላይም ቁርአን ስትቀሩ ዚክር ስታደርጉም ሆነ የምትሉት ነገር ካለ ዱዓም ስታደርጉ ድምፃችሁን ከፍ አድርጋችሁ አጠገባችሁ ያለውን ወንድ እንዳትረብሹ። የሴት ልጅ ሳዩም ጠዋፉም ቀስ ብላ ነው የምትሄደው። ወንዶች ጠዋፉ ላይ ሶምሶማ ያደርጋሉ፣ ሶምሶማ ዱብ ዱብ። ሳዩ ላይ ሶፋና መርዋ መካከል በአረንጓዴው መካከል በጣም ይሮጣሉ፣ ክፍት ከሆነ ሰው እንዳይጎዱ። ሴቶች ግን ሁለቱም ቦታ ረጋ ባለ እርምጃ ነው የሚራመዱት እንጂ እነሱ ሶምሶማም የለባቸውም ሩጫም የለባቸውም። ጠይብ እንግዲህ ማ ተፈዓሉ ልመርአቱ ልሓኢዱ ሚመናሲክ ልሐጅ ወማ ላ ተፈዓሉሁ ሀታ ተጥሁር። እንግዲህ ቅድም የተነገረ ነገር አለ። ሐጅም ሆነ ኡምራ ላይ ሴት ልጅ ጠዋፍ ብቻ ሲቀር ሌላውን ነገር በሙሉ ማድረግ እንደምትችል፣ መሐረም እንደምትችል፣ ሳትሐርም ቢመጣባት እንኳን መሐረም እንደምትችል፣ ይሄ ሁሉ ዑለማዎች በዝርዝር አስቀምጠውታል። በተቻለ መጠን እነዚህን ነገሮች መጠቀም ያስፈልጋል። ሌላው ሙዝደሊፋ ታድሮ በዘጠነኛው አረፋ ቁመን ስንመለስ ሙዝደሊፋ ነው የምናድረው። ሙዝደሊፋ ታድሮ በአስረኛው ወደ ሚና ይኬዳል። ጠዋት የወንዶቹ
ሴቶች ግን ማታ እንዲሄዱ ይፈቀድላቸዋል። ፀሐይ ከገባች በኋላ ወደ ሚና መሄድ ይፈቀድላቸዋል። ፀጉሩን በማሳጠር በመላጨትና ማሳጠር በኩል ሴት ልጅ ፀጉሯን ሐጅም ዑምራ ላይም አትላጭም። ለይሰ አለል ኒሳኢ ሐልቁን ኢነማ አለል ኒሳኢ ተቅሲር ነሃ ረሱሉላህ ሰለላሁ ዐለይሂ ወሰለም አን ተህሊቀ አልመርአቱ ራሰሃ። ሁሉንም ፀጉር ከኋላ ትይዝና የጣቷን ሶስተኛዋን ክፍሎች አሉ፣ ሶስት ክፍሎች አሉ አይደል? እነዚህ ጣቶቻችን የላይኛዋን ያክል ከሁሉም ይዛ ትቆርጣለች ነው። ሌላው ብዙ ስርዓቶች አሉ ከዚህ ጋር የተያያዙ። ኢንሻአላሁ ተዓላ በሚቀጥለው ክፍል ላይ ከሌላው ክፍል ጋር አያይዤ ወይም እሱኑ ብቻ ለማቅረብ እሞክራለሁኝ። የዛሬውን ትምህርታችን እዚህ ላይ እናቆማለን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አንልሐምዱሊላሂ ረቢል ዓለሚን።